بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه أجمعين أما بعد السلام عليكم ورحمة الله وبركاته اندم أو وياك ذبيف سل القرآن اندية اندم النكارة بليش نصايح عند نجوك የሚቀጥለው ደግሞ ዛሬ እንሻላ ሁለተኛን ክፍል አንደኛ ክፍል ላይ ያው ፍደሎችን በትንታኔ እንዲት አድርገን እንደምናነብ አይተናል እናም ደግሞ ኢንሻላ ከአፕሊኬሽኑ ላይም ደግሞ በደንብ ትረዳላችሁ እየገምታለሁኝ አሁን ደግሞ ክፍል ሁለት ላይ አደርስ ወታኒ ላይ የምናየው حروف الهجاء المركبه عندنا حروف الهجاء በዚህ ሁታ ነው የሚቀረፍል ሳይሆን የምንለው ሁም ዚጋ ነው ሩፍ ልህጃኢልሙረከበ በዚ ሁኔታ ነው ማለት ነው እዚጋ እንደሚታየው ያው ፍደሎቹ ግማሾቹ በነጠላ ነው የመጡ ግማሾቹ ደግሞ የተጣመሩ ነው የመጡ እነዚን እንሻላ አንድ አምስት መስመርና ያለን እንሻ አንደኛ ላይ ያው የምታቁ አሊፍ ነው የመጣችው አሊፍ አሊፍ ናት ልክ እንደ አንደኛው ደርስ ውስጥ እዚጋ እንደቀረ ነው አሊፍ ናት ማለት ነው አናጎላትም አሊፍ አይሆንም አሊፍን ብለ አንስብም አሊፍ ናት አሊፍ አሊፍ ቀጥሎ የመጣው ምንድ ነው ላም አሊፍ ነው ላም አሊፍ እዚ ጋ ላም እና አሊፍ ነው የተጣመሙ አንድ ላይ ሆኑ ማለት ነው አንድ ላይ ሆኑ እነማን ናቸው እዚ ላም እና አሊፍ ናቸው ምን ብለን ነው የምንቀራ ላም ብለን ነው ምንቀራ ላም አሊፍ እናያይዛለን ማለት ነው ላም አሊፍ የምንል ሰዎች አለን ላም አሊፍ እንደዚህ ስተት ነው ምክንያቱም ጎላለች ላሟ ጎላለች ማለት ነው ላም አሊፍም ጎላለች አሊፍ ተብሎ የሚቀራውን ለመሊፍ ብለን ጎዶሎ አደረግናት ማለት ነው ስለዚህ ላም ላም አሊፍ በዚህ ሁኔታ ነው ማለት ነው ሙሉ ምት ቀጥሎ እንደዛው ነው ሶስተኛ ሳጥን ውስጥም እንደዛ ነው አራተኛ ደግሞ ማና ማ ነው አንድ ላይ የመጣው ባእና አሊፍ ነው አንድ ላይ የመጣ ማለት ነው እዚጋ አሊፍ ና አሊፍ ንባቦት ሲመጡ እንደዚህ ነው የሚመጡልን ማለት ነው ይህንንም ደግሞ በአሊፍ አንልም ወይ ደግሞ በአሊፍ ብለ አንላይ በአሊፍ ነው የምንለው በአሊፍ በአሊፍ ባም አቋ አይጎልም አሊፍም ሀቋ ሳይጎል ማለት ነው ልክ መጀመሪያ ደርስ ላይ እንደቀራ ነው አልግትን ነው የምናገጣጥማቸው ማለት ነው ብዙም አናራርቅም ብዙም ደግሞ አናቀራረብም ማለት ነው አሁንም ቀጥለው ምን መጣ ያው ላም አሊፍ ነው የመጣው አምስተኛ ውስጥ ያለው ደግሞ ስድስተኛ ውስጥ ያለው ደግሞ ላም ናት የታወቀ ነው ይሄ ላም ላም በዚህ ሁኔታ ነው አሁንም ላም አሊፍ መጣ ልክ እንደ በፊቱ ከዛ አሁን ደግሞ የመጣው ቀጥሎ ምንድን ነው ሁለተኛው መስመር ጀምረናል ላም አንልም ላም ላ ነው እንደዚህ ላምላምላምሐ በዚህ ሁኔታ ነው ማለት ነው ቀጥሎ የመጣው አሁንም ላም አሊፍ ይሄ እንዳያሳስታችሁ አንድ አይነት ነው ማለት ነው ላም አሊፍ ያው ነው ከትሎ የመጣ ምንድነው ነው ባ- ሶስት ፍደል ነው እዚ ጋ ባ እና ላም እና ባ ሁለቱም ባዎች መጥተዋል ከግራና ከቀኝ ባ ናቸው ከመካከለኛው ምንድ ነው የመጣው ላም ነው የመጣው ማለት ነው ባላምባ ባላምባ የምንላለን ስተት ነው እንደዚህ ማለት ነው ባላምባ እኩል መሆን አለበት ባ አደለ ቀራ ነው ልክ እንደዛ ነው እንጂ ላም ባ ማያያዝ ብቻ ነው ስናያይዝ እንዳናራርቀው ባ ላም ባ እንደዚህ እያል እንዳናራርቀው እንዲሁም ደግሞ ባላምባ ብለንም ደግሞ እንዳናቀራርበው ማለት ነው ማድረግ አለብኝ ባላምባ አያይዝን ሰክታ በመካከል ሳናስገባ ማለት ነው ቀጥሎ የመጣው ካፍ ነው ካፍ ያው እንደ አንደኛ ደርስ ውስጥ እንደተማርነው ነው ከፍ ከፍ ፈ የሐምስ ፍደል ናት አየሯ ማውጣት አለበት ፍ የምለው ድምፅ ማውጣት አለበት ማነው ቀጥለው የመጣው ከፍ ነው ያው አንድ አይነት ነው ማለት ነው ከፍ በተናጠልና እንዲሁም ደግሞ ከመካከል ላይ ምልከት ሲኖራት ማለት ንባብ ውስጥ አንዳንዴ እንደዚህ ሆና ትመጣለች ይብ ቀጥሎ ደግሞ የመጣው ሶስተኛ መስመር ጀምረናል ካፍ ባ ነው ከፍ ከፍ በ የካፍን ሐቅን አናጎልም የባህን ሐቅም አናጎልም ማለት ነው ከፍ በ ብለን አናቆራረጣቸውም ከፍ ከፍ በ እንደዚህ ከዛ አሁንም ቀጥሎ የመጣው ያው ነው ከፍ በ ያው ነው አሁን ደግሞ የመጣው ምንድነው ካፍ አሊፍ እና አሊፍ ተጣምሮ መተዋል። እንዴ ነው ምናነበው ካፍ አሊፍ ነው ምንለው ወይስ ደግሞ ካፍ አሊፍ እንደዚህ ነው ምንለው ስተት ነው ሁለቱም ማለት ነው ምን ማሁን አለበት በመካከላቸው ምንም እንዳይገባ አንድ እንዳያያዙ ካፍ አሊፍ እንደዚህ እንዳይሆንብን ካፍ አሊፍ ካፍ አሊፍ በዚህ ሁኔታ ማለት ነው ካፍ አሊፍ እንደዚህ ነው ቀጥሎ አሁንም የመጣው ያው ነው ካፍ አሊፍ ነው ቀጥሎ የመጣ ደግሞ ሶስት ፍደል ነው በካፍ ታ በና ካፍ ታ ነው የመጡ አንድ ላይ እነዚህንም በዛው መሰረት በካፍታ በከፍታ ሳናላያያቸው ለምሳሌ በከፍታ እንደዚህ አሁን እያለያየን ነው ግን አያይዘን ስንቀራ በከፍታ ልክ በጀመረው አፋችን ወይ ደግሞ በጀመርነው ድምጻችን ነው የምንጨርሰው ማለት ነው ቀጣዩ ተከፍታ ነው የመጣው ተከፍታ በዚህ ሁኔታ ነው እንጂ ተከፍታ ብለን እንዳናያይዘው እዚህ ጋም እንዲሁም ደግሞ ትንፋሽ አየር እንዳናስገባ መካከላቸው ታ ካ ታ እያን አየር እንዳናስገባ ማለት ነው መገጣጠማቸውን የምናሳውቀው እንዴ ነው ተከፍታ እንደዚህ ነው ቀጥሎ የመጣው በኖ ከዛ ኑን ያ በአሊፍ መጠለሙ እዚህ ጋም ያው እላይ እንዳየ ነው ነው እሱም ከዛ ቀጥሎ ለምንድን ነው በአሊፍ እዚህ ጋር የመጣ ከኑን አሊፍ ጋር እንዳይመሳሰልብን እንድንለየው ነው ከሱ ቀጥሎ ከባ አሊፍ ቀጥሎ እዚ ታች ላይ የመጣው ነው ኑን አሊፍ ነው ኑን አሊፍ እና ባ አሊፍ ልዩነታቸው ምንድን ነው የባ ከታች ነጥብ ስኖራት የኑን ደግሞ ከላይ ነጥብ አላት ነጥባቸው አንዳንድ ናቸው በጣም ይመሳሰላሉ ማለት ነው ቁርአን ውስጥ ሊያስቸግርና ሊመሳሰልብን ይችላል ስናነበው ማለት ነው ኑን አሊፍ ኑን አሊፍ በዚህ ሁኔታ ነው ምናነበው ከዚ ቀጥሎ የመጣው ምንድነው ታ አሊፍ የምለው ነው ተአሊፍ ብለንነው የምናለበው ከታ አሊፍ ቀጥሎ ያ አሊፍ መጠ ታና ያ አሊፍ የምለውና ታ ልይነታቸው ምንድነው ተመልከቱ እዚጋ ቁርአን ውስጥ እንዳስቸገረን ከላኛው ን ታ የምንለው ከላይ ሁለት ነጥ አሊፍ የምንለው ደግሞ ከታች ሁለት ነጥብ አለ ልይነታቸው ነጠብጣቦቹ የታ ከላይ እና የያ ከታች ነው ነውማለት ነው ተአሊፍ ብለን አለፍ ነው ከዛ ያአሊፍ ያአሊፍ በዚህ ሁኔታ ነው ከዛ ምንድነው የመጣው ነው ሳ ደግሞ ከነሱም ሚለየው ምንድነው ከላይ ሶስት ንጠብጠባለሁ ከዛ ምንመጣ በሲበሲን አንልም በሲን የባን ቀመልተን የሲንን ሐቀመልተን በዛ ሁኔታ ነው ማለት ነው ከዛ ያሲያሲን በዚህ ሁኔታ ነው ይህን ይመስላል እንሻላ ይበቃናል እስከዚህ ድረስ ያው ሳይበዛ ቀስ ብለን በደንብ አድርገን እንድናውቀው ማለት ነው ወሰላሙ አለይኩም ወበረካቱ